ሰላም ጤና ይስጥልኝ ሙልቀን ተስፋ ነኝ ከቴኪ አፕ ዩቲዩብ ቻናል በዛሬው ቪዲዮ ላይ ገንዘብ መስሪያ መንገድ ነው ይዤላችሁ የመጣሁት የሰራችሁበትን ገንዘብ ደግሞ በባንክ ሊሆን ይችላል በፔፓል ወይም በቢትኮይን በኢትሪየም ቀጥታ ይላክላችኋል ማለት ነው 100% የሚሰራ ሌጂት የሆነ ዌብሳይት ነው ዛሬ ይዤላችሁ የመጣሁት በጣም ተወዱታላችሁ ቪዲዮውን ደግሞ ላይክ በማድረግ ጀምሩ ላለው ምክንያቱም እናንተ ላይክ ስታደርጉ ዩቲዩብ ለብዙ ሰው ይሄን ቪዲዮ ያዳርሳል ያ ማለት ደግሞ ብዙ ሰው በዚህ መንገድ ገንዘብ ማግኘት ይችላል ማለት ነው መልካምነት ለራስ ነው ላይክ ማድረጋችሁን እንዳትረሱ ሼር ብታደርጉ ደግሞ በጣም ደስ ይለኛል ያልገባችሁ ወይም ደግሞ ግር ያላችሁ ነገር ካለ ኮመንት ቦታ ላይ አስፈሩልኝ በቻልኩት ፍጥነት ልመልስላችሁ እሞክራለሁ ማለት ነው እሺ ወሬው ብቃና ወደ ቪዲዮ ልመለስ በመጀመሪያ ይሄ ዌብሳይት አለ አፎር ኤቨር ነው የሚባለው ምንድነው አፎር ኤቨር ካላችሁ ደግሞ አፎር ኤቨር ምን መሰላችሁ እናንተ ፈልጋችሁትን ፋይል አፕሎድ አድርጋላችሁ አፎር ኤቨር ላይ ፎቶ ሊሆን ይችላል አፕሊኬሽን ሊሆን ይችላል ቪዲዮ ሊሆን ይችላል ብቻ የሆነ ነገር ብቻ ፋይል አፕሎድ አድርጋላችሁ ከዚህ አፕሎድ ያደረጋችሁትን ፋይል ሰዎች ገብተው ዳውንሎድ ሲያደርጉ አፎር ኤቨር ለዛ ዳውንሎድ ይከፍላችኋል ማለት ነው ፔፐር ዳውንሎድ ነው የሚባለው ዌብሳይት አንድ ሰው ገብቶ ዳውንሎድ ሲያደርግ የሆነ ያክል ኮሚሽን ይታለሰብላችኋል ማለት ነው ኦኬ እንደዛ ከሆነ አፎር ኤቨር ምን ያህል ይከፍላል ካላችሁኝ አፎር ኤቨር አከፋፈሉ እንደየ ሀገራቱ ይለያያል ለምሳሌ ታይዋን $7 ነው የሚከፍለው በ1000 ዳውንሎድ ማለትም ታይዋን ማለት ዩናይትድ ስቴትስ እና ካናዳ ሆነው ሰዎች ሲያወርዱ ዳውንሎድ ሲያደርጉ የእናንተን ፋይል $7 ይከፍላል ማለት ነው በ1000 ዳውንሎድ ነው 1000 ሰው ዳውንሎድ ሲያደርግ $7 ይከፍላችኋል ሌላው ምንድነው ታየርቱ ነው ታየርቱ ማለት ደግሞ አውስትራሊያ ነው አውስትራሊያ ላይ 1000 ሰው ዳውንሎድ ካደረገ የእናንተ ፋይል $4 አፎር ኤቨር ይከፍላችኋል ማለት ነው ሌላው ታየር 3 ነው $4 ነው እሱም የት ነው ሳውዲ አረቢያ ዩናይትድ አረብ ኤሚሬትስ ሆኖ 1000 ሰው ዳውንሎድ ሲያደርግ $4 ይከፍላችኋል ማለት ነው ሌላኛው ታየር 4 ነው ይሄም ደግሞ $3 ነው አዘር ካንትሪስ ነው ኢትዮጵያን ይጨምራል ሁሉም ሀገር እነዚህ ከዩናይትድ ስቴትስ ካናዳ አውስትራሊያ ሳውዲ አረቢያ ዩናይትድ አረብ ኤሚሬትስ ውጭ የሆነ ሰው ዳውንሎድ ሲያደርግ $3 ነው የሚከፈላችሁ ማለት ነው ሌላው ምንድነው ካፕ ፎር ኤቨር ገንዘቡን እንዴት እንቀበላለን ካላችሁ በጣም ብዙ አይነት ኦፕሽኖች አሉ የፔመንት ሜቶዶች አሉ የመጀመሪያው ፔፓል ነው ፔር አለ ቢትኮይን ኢትሬም አለ በጣምኛ ደግሞ እኔ ምን ፈልገው ምንድነው ዌስተር ዩኒየን ነው በዚህ ሰዓት በጣም ዌስተር ዩኒየን ብዙ ሰዎች ይጠይቁኛል በባንክ ቀጥታ የሚልክ ዌብሳይት ምናምን ትሉኛላችሁ ይህ ዌብሳይት ቀጥታ በባንክ ነው የሚልከው በዌስተር ዩኒየን ይልካል ማለት ነው በዌስተር ዩኒየን ተላከላችሁ ማለት በቀራቢያችሁ በሚገኘው በየትኛውም ባንክ መቀበል ትችላላችሁ ማለት ነው በዳሽን ባንክ ልትቀበሉ ትችላላችሁ ተላከላችሁ ገንዘብ ወይም በኢትዮጵያ ንግድ ባንክ ወይም በህብረት ባንክ እንዲሁም ደግሞ በፈለጋችሁት ባንክ አቢሲኒያ ሊሆን ይችላል ብቻ በአቅራቢያችሁ በሚገኘው ባንክ ቀጥታ ይላክላችኋል ማለት ነው እሺ ሌላኛው ምንድነው ምን ያህል ገንዘብ ስንደርስ ነው ይሄ ፎርኤቨር ገንዘቡን የሚልክልን ካላችሁን ፔነር የምትጠቀሙ ከሆነ ሚኒማም ዊዝድራውሉ $50 ነው ዌስተር ዩኒየን ነገር ግን እዚህ ጋር ዌስተር ዩኒየን በጣም ከፍተኛ ነው በባንክ እንዲላክላችሁ የምትፈልጉ ከሆነ $200 መድረስ አለባችሁ ወይም ደግሞ ኦል አዘር ፔመንት ሜቶድ የሚላል እዚህ ጋር ሚኒማሙ $1 ነው ፔፓል ሊሆን ይችላል ምንም ብቻ እነዚህ ከነዚህ ከተጠቀሱ ውጭ ምታስልኩ ከሆነ $1 ብቻ ነው የሚጠይቀው $1 በላይ ከሰራችሁ ይላክላችኋል ማለት ነው በቢትኮይን ሊሆን ይችላል በፔፓል ብቻ በየትኛውም በፔር ሊላክላችሁ ይችላል $1 በላይ ሰሰሩ $1 ይላክላችኋል ማለት ነው ነገር ግን ዌስተር ዩኒየን መጠንቀቅ አለባችሁ እዚህ ጋር $200 ነው መስራት ያለባችሁ ፔነር ከሆነ ደግሞ $50 ነው ሌላው እንዴት ነው ሳይን አፕ ወይም ደግሞ በዚህ ዌብሳይት ላይ አካውንት መፍጠር የምንችለው ካላችሁ እዚህ ጋር ወደ አፎር ኤቨር ዌብሳይት ቀጥታ እንደገባችሁ ከላይ ሳይን አፕ የሚል በተን አለ እኔ በፒሲ ነው እየተጠቀምኩ ያለሁት ሰፋ አድርጎ ለማሳየት ነው ክሮም ነው እየተጠቀምኩ ያለሁት እናንተ ስልክ ላይ መጠቀም ትችላላችሁ ዴስክቶፕ ሞድም አደረጋችሁ ምንም ሳይን አፕ የሚል በተን ይመጣላችኋል ሳይን አፕን ትነካላችሁ ወይም ደግሞ ሳይን አፕ ማድረጊያ ሊንክ ከስር ዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ ገብታችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው ሳይን አፕ የሚለውን አንዴ ብቻ ክሊክ እናደርጋለን ወደ ዌብሳይቱ ከገባችሁ በኋላ ከዛ እዚህ ጋር እንደምትመለከቱት ዩዘር ኔም አለ ፓስወርድ አለ ሪታይፕ ፓስወርድ አለ ኢሜል አለ
በቃ ዩዘርኔም ላይ ስማችሁን ተከታላችሁ የመጀመሪያ ስማችሁን ተከታላችሁ ነው ዝምብዬ ሙልቀን ላለው ከዚያ ፓስወርድ አራት በላይ ሌተር መሆን አለበት ለጽፋላችሁ ፓስወርዳችሁ ሪታይፕ ፓስወርድ ላይ ከዚህ በፊት ይጻፋችሁት ፓስወርድ ላይ ጻፋችሁት ድጋሚ ነው ሪታይፕ ላይ የምትጽፉት ከዚያ ኢሜል አድሬሳችሁን ትክክለኛ የራሳችሁን ኢሜል አድሬስ ጽፋላችሁ ማለት ነው ከዚያ ኢሜል ጽፈን ከጨረስን በኋላ እዚጋ ፔመንት ኢንፎ ምንም አያስፈልግም በኋላ መሙላት ስለሚቻል ችግር የለውም ከዚያ አምኖት ሮቦት የሚለውን ግዴታ ቬሪፋይ ማድረግ አለብን ሮቦት ያልመሆናችንን ዌብሳይቱ ማረጋገጥ ስለሚፈልግ ቼክ እናረጋውና ከዛ ቬሪፋይ እናረጋዋለን ማለት ነው ከዚያ ሳይን አፕ የሚል ቦታ አለ ሊንክ አለ እሷን ሳይን አፕን አንዴ ብቻ እንጫናታለን ከዚያ እንደምትመለከቱት አካውንታችን በዚህ አይነት መልኩ ከፍቶልናል ማለት ነው አካውንት ባላንስ 0 ነው ይሄን ይመስላል ማለት ነው እሺ ቤተሰብ ሁሉንም ነገር አድርገን ጨርሰናል አሁን የሚቀረን ምንድነው እንዴት አፎሬቨር ላይ ፋይል መስቀል ወይም ደግሞ አፕሎድ ማድረግ እንደምንችል አሳያችኋለሁ ወደ ዌብሳይቱ ወይም ደግሞ ወደ እዚ ወደ ሆም ፔጅ ዳሽቦርዱ ከገባችሁ በኋላ ምንድነው እዚህ ጋር አፕሎድ የሚል ቦታ አለ አፕሎድን አንድ ጊዜ ብቻ ክሊክ እናደርጋታለን እሺ እዚህ ጋር መጠንቀቅ ያለባችሁ ነገር አለ አፕሎድ ስታደርጉ አፕሎድ የምታደርጉትን ነገር አደልት ኮንተንት መሆን የለበትም አደልት ኮንተንት ወይም ፕላስ 18 የሆነ ፋይል ከሆነ ቀጥታ አፎሬቨር አካውንታችሁን ያጠፋል ማለት ነው ምንም አይነት ገንዘባችሁንም አይለቅም ምንም ሳይያደርግ አካውንታችሁ ይጠፋል ማለት ነው አሁን እንዴት ነው የምናደርገው እዚህ ጋር ቹዝ ፋይል የሚል በተን አለ ቹዝ ፋይል የሚለው ነክተን ነው ፋይል አፕሎድ ማድረግ የምንችለው ማለት ነው ከዚህ አፕሎድ ማድረግ የምትፈልጉት ነገር ትመርጡና አፕሎድ ታደርጋላችሁ እኔ የኔ ኢንተርፌሱ ይሄን ይመስላል ፒሲ ስለምጠቀም ነው ካሊ ነክስ ስለምጠቀም ይሄን ይመስላል ኢንተርፌሱ ነገር ግን እናንተ ስልክ ልትጠቀሙ ስላላችሁ ስልካችሁ ላይ እንደዚህ መብረጫ ከመረጣችሁ በኋላ አፕሎድ ታደርጋላችሁ ማለት ነው ከዚያ ምንድነው እዚህ ጋር ዲስክሪፕሽን አለ ዲስክሪፕሽን ይጠይቃችኋል ስለ ቪዲዮ ሊሆን ይችላል ስለ አፕሊኬሽኑ እዚህ ጋር ገለጻ እንድታደርጉልት ነው የሚፈልገው ዝም ብላችሁ የሆነ ነገር ጽፉለታላችሁ ከዚያ ጽፋችሁ ከጨረሳችሁ በኋላ እዚህ ጋር ከሰር ፐብሊክ መሆን አለበት ራይት አድርጉታላችሁ ከዚያ ከሰር እዚህ ጋር ስታርት አፕሎድ የሚል ነገር አለ ስታርት አፕሎድ ትሉታላችሁ ከዚያ ልክ እንደዚህ አፕሎድ ማድረግ ይጀምራል ማለት ነው ያው እንደምትመለከቱት አፕሎድ አድርጉ ጨርሷል ማለት ነው ክሊክ ኦን ዘ ፋይል ኔም ቱ ሾው ኢትስ ኢንፎ ይላችኋል ከስር ስሙን ስትነጉ ስለ ፋይሉ ኢንፎርሜሽን ይሰጣችኋል ማለት ነው ማለት ሌላው ምንድነው አፎር ኤቨር ላይ የሰቀልነው ፋይል እንዴት እናጋራዋለን ካላችሁኝ ከስር እዚህ ጋር እንደምትመለከቱት አፕሎድ ያደረግነው ስም እነካና እንደምትመለከቱት እዚህ ጋር ዳውንሎድ ሊንክ ብሎ ይመጣልናል ማለት ነው ይሄን ዳውንሎድ ሊንክን ነው ለሰዎች ሼር በማድረግ ሼር ያደረግነው ሰው ደግሞ ገብቶ ሲያወርድ ይከፈላል ማለት ነው በዚህ አይነት መልኩ ይከፈላል ማለት ነው ሰውየውም ዳውንሎድ ማድረግ ይችላል ማለት ነው እኛም ደግሞ አጋራ ማለት ነው በዚህኛው ሊንክ አማካኝነት እስቲ አሁን ደግሞ አፕሎድ ያደረኩትን ፋይል ሊንኩን ሼር አድርጌ እስቲ በስልኬ ምን አይነት ኢንተርፌስ እንዳለውና እንዴት ሰዎችስ እንደሚያወርዱ አብረን የምናየውናል ማለት ነው እንደምትመለከቱት በስልኬ ከፍቻለሁ download file free green subscribe button .mp4 ነው የሚለው ቪዲዮ ነበር አፕሎድ ያደረኩት ይሄን ይመስላል ከዚያ እዚህ ጋር ፍሪ ዳውንሎድ የሚለውን ቦታ ነው የነካል ሰውየው ከዚያ እንደምትመለከቱት ነው ከዚያ ግን ሰውየው የግድ ቬሪፋይ ማድረግ አለበት አይ አም ኖት ኤ ሮቦት የሚለውን ነክቶ ካልሆነ ዳውንሎድ ማድረግ አይችልም ነገር ግን ክሬት ዳውንሎድ በተንን ሲጫ ነው ፖፕ አፕ አድርጎ ሌላ ነገር ነው የሚከፍትበት ልክ እንደዚህ ሰውየው ኤክስኤክስ ማድረግ አለበት የከፈተውን ፖፕ አፕ ወይም ታብ መዝጋት አለበት ማለት ነው ከዛ ያው እንደምትመለከቱት አውርዷል ፋይሉን 611 ምናምን ኪሎ ባይት ናት አውርዷል ፋይሉ ይሄን ይመስላል ማለት ነው ከዚህ አንዴት ነው እኛስ ምናቀው ምን ያክል ሰዎች ዳውንሎድ እንዳደረጉት አፕሎድ ያደረግነው ፋይል ምን ያክል ሰዎች ዳውንሎድ እንዳደረጉት እንዴት እናቃለን ካላችሁ ወደ ቀደሙ ዳሽቦርድ ተመለሱና ወደ ዌብሳይቱ ከገባችሁ በኋላ አካውንታችሁ ሎጊን ካደረጋችሁ በኋላ እዚህ ጋር ማይ ፋይል የሚል ቦታ አለ ማይ ፋይልን አንዴ ብቻ ክሊክ እናደርጋታለን
ከዛ ክሊክ አደረግን በኋላ እንደምትመለከቱት አንድ ፋይል አፕሎድ አድርጌ ያለው ወደ ስር ስክሮል ዳውን እናደርግና እንደምትመለከቱት ዳውንሎድ ሲልና አንድ ጊዜ ብቻ ነው ዳውንሎድ ያደረገው አንድ ሰው ነው ዳውንሎድ ያደረገው ይያለኝ ነው አንድ ዳውንሎድ ብቻ ነው ያለው ማለት ነው ይሄ ፋይል ያው በዚህ መንገድ ገንዘብ ማግኔት እንችላለን ማለት ነው ፋይሎችን አፕሎድ በማድረግ ያልገባችሁ ነገር ካለ ቀድመም እንዳልኳችሁ ኮሜንት ቦታ ላይ አስቀምጡልኝ በቻልኩት ፍጥነት እመልስላችኋለሁ ቪዲዮውን ደግሞ ላይክ አድርጉልኝ ሰብስክራይብ ስኮን ያላደረጋችሁ ቻናሌን ካላችሁ ሰብስክራይብ በማድረግ እንደዚህ አይነት ያባብሩ የቴክ ቱቶሪያሎችን ማግኔት እንችላላችሁ ማለት ነው ከቻናሌ ይመቻችሁ ይመቸኝ ባይ